ልዩ የሆነ የፈውስና የኃይል ፕሮግራም በአዲስ አበባ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። ሁለንተናዊ ፈውሶች፣ ተላላቅ ነጻ መውጣቶች እንዲሁም መለኮታዊ የእግዚአብሔር ኃይል በጉባኤው ላይ ይወርዳል። ሐሙስ ግንቦት 4 ሕይወታችሁ በመንፈስ ቅዱስ ጉብኝት ሐሴት ታደርጋለች። በለቱ እግዚአብሔር አምላክ ለምድራችን ቅብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይልና በስልጣን ያገለግላችኋል። ታዲያ ሐሙስ ግንቦት 4 ሳሪስ አቦ የእርሻ መሳሪያዎች ፊት ለፊት በሚገኘው የቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ ልዩ ፕሮግራም ተካፋዮች ይሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ